ማሳሰቢያ ሰብስክራይብ ሳረጉ ይሄን ቪዲዮ ማየት ያስቀጣል። በዛሬ ቪዲዮ ቲም ዮናስ ዮናቹ ቲም ዮናስ ቲም ሄርሜላ ዮናቹ ቲም ሄርሜላ በማለት ተስቲ በእናንተ አንዴ በቃ ዝም ስትበላይ በቃ ይትከነሽ ደሞ ሄርሜላ ከጆናስ ነው ከሄርሜላ ጋር የነበራችሁ ካንቻት ታልክሽ ተወጫ What's up, Jaya family? This is Arim Tamil Shimet. It's your boy Jonas. But this video catch you yallo. Zari ka bivga te yakin namel se. Say on yone. Nara lene ger nubu ya yale. Na se tarat be eksisim num tarat kam bala. Eksisim dem o hermelano. So wazi gata allu malis no. Na minin demi sammat. Nhellen malis no. Saat met atulu. Biyeno intro yesar elud. Shinta bik atallen. Subscribe ማድረግ እንዳይረሱ ቤተሰቡን ይቀላቀሉ we love you guys ከዚህ በፊት የነበረው ቪዲዮአችን በደንብ አልታየም ሼር ብታደርጉልን ብታዩት ደስ ይለናል ከተመቻችሁ እንወዳችኋለን stay tuned እንጠብቃታለን baby babe every time ቪዲዮን ሰራለን እሷ አድራ ነው ተጣ እኔ ይት ተነስተልኝ ወዲያ ተነስቼ እመጣለሁ ያሷ ግን እንደምታዩት ነው 2 very boring minutes later በባራስ ጀምሮ ያለው ቪዲዮን የምርሽ ነው በጣም ብዙ አትይደኩ አንሽ ወደ ቪዲዮ እንዳለን ምንድነው እሺ ዛሬ የምንሰራው ቪዲዮ ጫውት ነው ከነሽ እሺ What's up, Jaya families? እንግዲ ያው it's your boy Jonas and you go hey Mella, ተመልሰን መተናል። የዛሬ ቪዲዮ የሚሆነው ወይ ማረም እንዴ? ሄርሜላ ነኝ አይደለም? እግዚአብሔር ነው እክስከነው ሄርሜላ። አስከ ማረም እንዴ? ሁኮ ጆ ሄርሜላ ምርሽ ነው ታስቂ? ወይ ማረም ሰማው ከፈለክ ድጋሚ? ድጋሚ ሰማው። በብስራት ማረም ያዝከ በባንቺ ነሽ እኮ ያላልኩት ነገር እስቲ ማል ማርያም ብለሃል ዲ የምርሽን ነው ይሉ አዎ በማርያም ምንድነው ሄርሜላ አይደለሁም እንዴ ማች ምንድነው ሄርሜላ ማነች ሲጀምሩ ማነች ሄርሜላ ዲ እሺ ቪዲዮን ቀጥላለን እሺ ቶፒክሽ ምንድነው በማርያም ካንዴ ሄርሜላ ካን ከይል እሺ እሺ ማርያም እሺ ፍቅር ነው ወይስ ገንዘብ ማተር የሚያደርገው ላይፍ ላይ አሁን አምስት አምስት አመት ሆኖሻል በአምስት አመት ስታይ ፍቅር ነው ወይስ ገንዘብ ነው ማተር የሚያደርገው ፍቅር እሺ ስለዚህ ገንዘብ ጥቅም የለውም ማለት ነው አይደለም ፍቅር ካለ አንድ ላይ ሆነ ገንዘብ ማክተ ማረክ ትችላለህ እሺ እሺ ጃቤት ሰዎች እንዳያችሁት ያው ቲም ዮናስ ዮናቹ ቲም ዮናስ በማለት አንተ ነው እንዴ የምትመርጠው? አንተ ነው የምትመርጠው? እኔ ፍቅር ነው ግን ገንዘብ ማተር ያደርጋል በጣም ፖይንት እስቲ ስማ ማተር ያደርጋል ግን ፍቅር ካለ ገንዘብ አንድ ላይ ሜክ ማድረግ አዎ ግን ለወን ወንድ ስለሆንኩኝ ገንዘብ ነው የምለው ይቀድም ኦ ከፍቅር አዎ በባታ ሰራኝ ኦፒኒየን እንደናገር እሺ ለማንኛውም ቲም ዮናስ ዮናቹ ቲም ዮናስ ቲም ሄርሜላ ዮናቹ ቲም ሄርሜላ በማለት ማርያም ስራ በብ ማለት ነው ከተረጋጊ እስቲ እኔ ሄርሜላ ነኝ ኮርት ነኝ ማለት ነው ከተረጋጉ እሺ መርሳት ጀምረህ ነው በብ ከተረጋጉ ይቀጥል እሺ ድሮ ፍቅረኛ ነበርኩ በብ እኔ ምንድነው የምትናፍቀኝ የምርሽ ነው ተረንም ግን ሄርሜላ እንትለኝ ደግ አሩን ነው አይምሮይ ነው በቃ ዝም ብዬ ረሳሁት እኮ መርሳት አልዛመረ አለበት ያለብኝም ግን በቃ እሺ አረሰው ቲም ዮናስ ዮናቹ ቲም ዮናስ ቲም ሩታ ዮናቹ ቲም ሩታ በማለት ከስር ኮሜንት ላይ አስቀምጡልን እኮ እሺ ቤቢ ሶ አሁን እንቀጥላለን እሺ ሶ ስቲል አንቺ የምታስቀድሚው ፍቅር ነው ማለት ነው ኖ ማተር ዘ ሲቹዌሽን አንተ በርሰላል ከነበረ ስለዚህ ነው የምታስቀድሚው ማለት ነው እሺ ሁለተኛ ጥያቄ ሎንግ ዲስታንስ ሪሌሽንሺፕ ይሆናል ወይስ አይሆንም ይዲፔንድ ለኔ እናንቺ ወርክአውት የሚያርግ ይመስልሻል? አረጋ። እዚ ለማንኛውም በድጋሚ ሎንግ ዲስታንስ ሪሌሽንሺፕ ማተር ያረጋል ምትሉ
እኔ it works no so it doesn't work ነው ያለችው it depends ነው ያልኩት እሺ ግን ለኔ ነው አላንተ ነው it doesn't so ብቻ is ወደ አይሰራም የሚጠቅ no it depends አንተ ክፉ ስለሆንክ ነው ማለት ለምን ኤክስክስ ለሚናፍቁ መቼ ነው ያ የርሜላል ለዛ ኤክስክስ ለምትናፍቀ እሺ ለማንኛውም ጂያ ፋሚሊስ እንዳልኳችሁ ፍቅር መቀጠል ይቻላል ወይስ አይቻልም እንትሉ ይቻላል ከሆነ ቲም ሄሜላ ናችሁ አይቻልም ከሆነ ደግሞ ቲም ጆናስ ናችሁ ማለት ነው ማናችሁ ቢብ ማረም ነው ያስክ ቢብ አሁን ረስቹ ነው በስነ ስርዓት ማረም ነው ያስክ ይቅርታ አም ሶሪ ቢብ ማረም ዝራት ነው ያስጨማልክ አስክ ትምርሳት አንቺ አትረጂኝም እንዴ ዝበል እባክህ ምን ብለው ማታቆ ዛሬ ከምን ወይስ ማረም ተው ማለም ይቅርታ ስራተ ይቅርታ በብታ እስቲ በእናንተ አንዴ በቃ ዝም ስትበላይ በቃ እሺ ለማንኛውም ሁለተኛ ጥያቄ እንቀጥላለ ሶስተኛ ጥያቄ አይሽ የረሰው ስለሆነ ነው አይደል በጣም እሺ ሶስተኛ ጥያቄ ደግሞ ልጅ በልጅነት መውለድ ተገቢ ነው ወይስ ተገቢ አይደለም አሁን በእኛ እድሜ መውለድ ተገቢ ነው እሽኛ ልጅ ከ18 ይባልኛ እንኳን ተወጣቶች ከ18 እስከ ያባለው ልጅ መውለድ ትክክል ነው አይደለም very hard question ግን some depends ስለሽ አን ስቴብል የሆነ ነገር ሳይኖራቸው በቤተሰብ ላይ ልክ አይደለም እኔ ግን ያው it works ለምን መሰለሽ አብረው ይሰራሉ ያድጋሉ ኖ 18 አመት ክላስ ራሱ በስተከክል መጨረስ ሁለት ማጨረስ ኮብራ ያድጋሉ እኮ ነው ስለአይችሉት ምን ገና ቲኔጅ ናቸው 18 ኖ አሁን ሃይ ስኩል ሳይሆን ዩኒቨርሲቲ ላይ ሆኖ አይሆን ልጅ ማለት ይከብዳቸዋል ታፍ ነው የሚያነባቸው ላይፍ አይ ኖ ታፍ ነው ስቲል ግን ሰርተው አሁን ለምሳሌ ልጅ ሲኖርሽ ሪዝን ይኖርሻል ለመለወጥ ምናምን ስቲል ልጅን እንደ ሪዝን መጠቀም ሳይሆን ለምን እንደ ልጅን ለምን እንደ ሪዝን ይጠቀሙታል ስለ እንዲያልፈላቸው ከፈለጉ በራሳቸው ማልፈላቸው ማለድም ይችላል ለምን እንደ ሪዝን ይጠቀሙታል ልጅ በረከት ነው ግን እንደ ሪዝን መጠቀም ልብ አይ አሁን አብዛኛው ሪሌሽንሺፕ ላይ ሲወልድና ሳይወልድ ሰው አንድ አይደለም ገባሻ ፍቅር ላይ ስትሆኚ ሁለቱም where sorry by the way የቤት ስልክ አለ እና ሽንቀጥላለን ምን ላይ ነበርኩ so point ብቻ ወጣተን እናንቻን ልጅ ቢኖር ለልጆቻችን አሁን ለኛ ስትራይቭ እናረጋለን ለልጆቻችን ደግሞ ይበለጥ ስለሚያዩ አይ ኖ ስማ ግን መጀመሪያ ራስን ማወቅ አለብህ ልጅ ከመምጣት በፊት ወደዚህ ምድር ልጅ ከመምጣት በፊት ራስን በደንብ ማወቅ አለብህ የመጀመሪያ ልጅሽን ማን ማለት ነው ትፈልጊ ወንድ ከሆነ አይ ዶንት ኖ ማን ነው ግን እኔ ማን እንደሆነ ልንገርሽ ማክቤል አሁን ባለው ስታትስ ማክቤል ኢትስ ናይስ ሴት ከሆነች ደግሞ ሄርሜላ ምንድን ነው አንቺ ስም ለልጃችን ስም በይ በእግዚአብሔር በይ በይ ነው በእግዚአብሔር በይ አንቺ በይ ሪዝን እንዴ ነው ምናገር አይገባም እንዴ አንተ በቃ እኔ ምንም መስራት አልፈልግም እሺ በቃ ምን ባለም ምንም ማለት ነው እኔ አልፈልግም በቃ ሙድ ይጣ በእናት ስትይ አበሲት አበጊት ከተ ቆይ ይባት አትክበጭ አትክበጭ አስክ ማረም ነው ያቂ ሻን ቀጥላለን ለማንኛውም ስካን የነበረው ጥያቄና መልስ ይሄን ይመስላል በቤቢም ዝም ብላ ታቆርፋለች እኔ አሁን ሄርሜላ ያልኩ ያለሁት ዝም ብዬ ነው ከዚ ለጀንስ ምን ታቆርፋለሽ ዝም ብላ ዝም ብዬ ነው የማያቆርፍ አይደለም ስልሽ አውቄ ያረኩት ነገር ባልሆነ ነገር ሲባል ዝም ብሎ ይባላል ለማንኛውም
ከጆናስ ነው ከሜል ላገኘ ነበርኩ። ቤብ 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 እግዚአብሔርን ፕራንክ እግዚአብሔርን አይ ከሊድ ጋር ፕራንክ መስራት This might be my end. Hermela! Hermela! No, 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 no. አንቻ ታልክሽ ይተወጭ የና አባቴ ነው ምሮ የሚባለው በአማርኛ የማይመትት ልጅ ሲያባብሉት ያለክሳል if I'm right በይ አቀሽ ነው አቀሽ አቀሽ ተነሻ much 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 later ሳቸው ሰሞኑን ፕራንክ አብዝቼ ይባጫሉ ምንድነው ቤት አሳብ ይመጣልኝ እንዲያዩ እንደዚህ ሚስቴም በኤክስ ጋርፍሬንድ ይስም ጠራው ከሚላዩ ተመቸኝ ሰሩ ቀራለሽ ለማንኛውም በጣም ነው የምንወዳችሁ ሰብስክራይብ ማድረግ እንዳይረሱ የጆናስ ነው የሜላም ቤት ሰምተ